እንዲናችሁ አዜቢና ሹ ተከታታዮች ምግብ መዳኒት ነው በሚል አላማ ዙሪያ በርከት ያሉ ስራዎችን እየሰራው ያቀርብኩ ነው። በተለይም በኬቶጀኒክ ዳይት ዙሪያ ሃይ ፋት፣ ሄልዚ ፋት፣ ሎ ካርብ የሆኑ ምግቦችን እየመረጥን በተለያየ መልኩ እያየን እንገኛለን። እነዚህ የተሰሩ ስራዎች ያላያችሁ እንድታዩ ሊንኩን ከታች እየተውኩኝ ዛሬ ለምወዳችሁ ለማከብራችሁ አዜቢና ሹ ተመልካቾች በቤት ውስጥ እንዴት አርጋችሁ የራሳችሁንና የልጆቻችሁን ጸጉር ማስተካከል እንደምትችሉ ባጭርና ቀላል በሆነ መንገድ አሳያችኋለሁ። ይህንን ማድረጋችን በቀላሉ ለተለያየ በሽታዎች ከመጋለጥ አንስቶ በየሳምንቱ የምናወጣውን ገንዘብ ሴቭ እናደርጋለን። ስለሆነም ዛሬ የማሳያችሁ መንገድ ለየትኛው የእድሜ ክልል የሚሆን ሲሆን እናቶች ልጆችን መቁረጥ እንችላለን፣ እናቶች አባቶችን መቁረጥ እንችላለን፣ እህትና ወንድምም እንደዚሁ ማለት ነው። እህት ወንድሟን መቁረጥ የምትችልበትን ቀላል የሆነ የጸጉር አቆራረጥ መንገድ ነው ማሳያችሁ። ይህንን ቀላል የሚያደርግ ማሽኖች የትኞቹ የተሻሉ እንደሆኑ አሳያችኋለሁ። ከዚህ በኋላ በተለያየ ጊዜ ደግሞ ለሴቶችም የሚጠቅም የጸጉር አቆራረጥ መንገድ ቀለም የትኛው የተሻለ ነው የሚለውንም በተለያየ ጊዜ አሳያችኋለሁ። ዛሬ ይሄንን የመረጥኩበት ምክንያት አንድ ጊዜ ከምግብ ወጣ ብለን ደግሞ እንዲሁ የሰውነታችን አካል የሆነውን የጸጉራችንን ፓርት እንዴት አድርገን ብንጠብቀው ይሻላል፣ እንዴት አድርገን ደግሞ ቤት ውስጥም ይሄንን ጸጉራችንን በቀላል መንገድ ማስተካከል እንችላለን የሚለውን አብረን ለማየት ነው። በቀድሚያ ግን ስለ ጸጉራችን ጥቂት ልበል። አብዛኛውን ጊዜ ውስጣችን ጤናውን ሲያጣ በተለያየ መልኩ በጸጉራችን ላይ፣ በቆዳችን ላይ፣ በጥፍራችን ላይ ጤናማ ያልሆነ ምልክቶች ይታያሉ። ይህንን በምናይበት ጊዜ ከላይ የምናየውን ዳሜጅ የሆነውን ፓርት ለማንሳት የተለያየ ነገሮችን በመቀባት ሳይሆን ውስጣችንን ያለውን ችግር መፍታት ቅድሚያ ሊሰጠው የሚገባው ነው። ከላይ የሚቀቡ ነገሮች ጥሩ አይደሉም እያልኩ ሳይሆን ነገር ግን ውስጥ ያለውን የዚህ የችግሩን መንስኤ መፍታት መጀመሪያ ተገቢ ነው ብዬ ነው ማምነውና ብዙ ጊዜ ጸጉራችን ያለምንም ምክንያት መነቃቀል ሲጀምር ገና ወጣት ይያለን መላጣ መሆን ሲጀምር አላስፈላጊ የሆነ ጭንቀት በውስጣችን ሲፈጠር የሆርሞን ኢምባላንስ የኢንሱሊን ሬዚስተንስ እንደዚህ የመሳሰሉ ነገሮች ውስጣችን ላይ ሲከሰቱ ጸጉራችን ላይ ምልክት ይታያል። ጸጉራችን ይነቃቀላል፣ ጥፍራችን ላይ ዳሜጅ እና ያለን ቆዳችን ላይ የተለያየ ምልክቶችን እና ያለንና ያ ከውስጣችን መስተካከል ያለበት ነገር እንዳለ ነው የሚያሳየን እንጂ ከላይ የሚቀባ ነገር ፈልጉ አይደለም። እንደዛ በያረለም ማምነው ቀጥታ ወደ ጸጉር ቁርጡ እንሄዳለን። እንግዲህ በተቻለኝ መጠን አጠራ አድርጌ ግልጽ አድርጌ ለመናገር እሞክራለሁ። ያቀረብኩት ሁለት አይነት የጸጉር መቁረጫ ማሽን አዘጋጅቻለሁ። አንደኛው ያለ ኮርድ ያለ ገመዱ ብቻውን እንደዚህ ይዛችሁ ቻርጅ ተደርጎ ቻርጅ ከተደረገ በኋላ ቀጥታ ጸጉር የምትቆርጡበት ያለ ምንም ቻርጅ በጣም ቀላል ነው። ስትይዙትም አይከብድም ማሽኑ በጣም ቀላል ነው። በተለይ ለጀማሪዎች ገና የመጀመሪያ ጊዜ ጸጉር ለምትቆርጡ ሰዎች በጣም ቀላል ማሽን ነው። ምን አይነት ማሽን እንደሆነም ስሙን ጽፍላችኋለሁ መግዛት ትችላላችሁና ማሽኑ ከአንድ እስከ 8 ቁጥር ድረስ ነው ጋርድ ያለው። ያስገባን ቁጥሩን የቀያየርም ማለት ነው 1 2 3 4 እና ግማሽም አለው። እንደምታውቁት ወንዶች በአብዛኛው ታቁታላችሁና ጋርዱ ግማሽ አንድ ከግማሽ አንድ ሁለት ተብሎ እስከ 8 ቁጥር ነው ያለው። አብዛኞቹ የጸጉር መቁረጫዎች እስከ 8 ጋርድ ነው ያላቸው። ከዛ በላይ ካለ አላቅም እንግዲህ ልትነግሩኝ ትችላላችሁ። እና ይሄ ኮርድለሱ ይሄ ነው። እንደዚህ ገመድ የለው ቻርጅ ታረጉትና ቀጥታ ጸጉር ነው የምትቆርጡበት። በጣም ቀላል ነው በተለይ ለመጀመሪያ ለምትሰሩ ሰዎች። ያው እኔ ጋር ሁለት ተለዋጭ አንደኛው ባትሪው ሲያልቅ ለመቀየር ብዬ ሁለት ነው ያለኝ እንደዛለኝ። እንደገና ደግሞ ከነ ኮርዱም ከነ ገመዱም ለምትጠቀሙ ሰዎች ቀላል መንገድ እንዴት አርጋችሁ እንደምታረጉ ሁለቱንም እየቀያየርኩኝ አሳያችኋለሁ። እኔ ያው የኮስሞቶሎጂ ክላስ ወስጃለሁ። ነገር ግን ይሄንን ስኬል የተማርኩት ትምህርት ቤት አይደለም፣ በራሴ ፕራክቲስ አድርጌው ነው የተማርኩት እንጂ ኮስሞቶሎጂ ክላስ ስትወስዱ ስለ ቢዩቲ ስለ ቆዳ ስለ ቀለም ጸጉር አቀባብ ነው የሚያስተምሯችሁ እንጂ ጸጉር መቁረጥ አያስተምሯችሁም።
ይሄን በልምድ ነው እና ማንንም ሰው ሊያርገው ይችላል በሚል ነው ያሳያችሁ ያለሁት። እና ትሪመር አለኝ። ትሪመሩ ምንድነው? ይሄ ከኋላ ጸጉራችን እናሳምርበት እናስተካክልበት ነው። ይሄ ብሩሽ ቢኖራችሁ ጥሩ ነው። ለምንድነው? ያበሻ ጸጉር በጣም ከርሊ ስለሆነ ብንበርሸው በደንብ አርጎ ብሊንድ ማድረግ እንዲችል ይረዳዋል። እና ይሄ ማበጠሪያዎች እንደዚህ ትንንሽ ማበጠሪያዎች ሁለት አይነት ማበጠሪያዎች ቢኖር ጥሩ ነው። በተለይ ረጃጅም ጸጉር ምን ቆርጥ ከሆነ ከላይ ያለው ጸጉራችን ደግሞ አንዳንዶቹ ረጅም አርገው መተው ስለሚፈልጉ ከ8 ቁጥር ጋርድ በላይ ከሆነ የምንቆርጠው መቀስ ነው የምንጠቀመው። የመቀስ አያያዛችን እንደዚህ እንደምታዩት ቢሆን በጣም ስራን ያቀላል። የሴቶች ጸጉርም በሌላ ጊዜ አሳያችኋለሁ፣ ለዛ በጣም ይጠቅማል። እቺ ትንሽ ዋጣታችሁ የመቀሱ መጨረሻ ፓርት ላይ እንድታርፍ በዚህ መልኩ ብትይዙት ለመቁረጥ እጅግ በጣም ቀላልና ፕሮፌሽናሊ መያዝም የምትችሉት እንደዚህ አርጋችሁ። የሴቶችም የጸጉር አቆራረጥ የተለያየ የጸጉር አቆራረጥ የምትፈልጉ ሰዎች ኮሜንታችሁን ከታች ጻፉልኝ፣ እንዴት አርጋችሁ እንደምትቆርጡ አሳያችኋለሁ። በጣም ብዙ አይነት የጸጉር አቆራረጥ ላሳያችሁ ይችላል፣ በተለይ ለሴቶች። ይሄ ግን ለወንዶች ቀላል የሆነ አሰራር ነው። ይሄ የማሳያችሁ የመቀስ አይነት አንዳንድ ጊዜ ጸጉሩ በጣም ብዙ ይሆንና እንደምትፈልጉት እንደዚህ ፍሌክሲብል ሆኖ የሚያምር ውበት እንዲኖረው ይሄ መቀስ ነው የሚረዳው። ከውስጥ የተወሰነውን ጸጉር ቆርጦ ያወጣል፣ የተወሰነውን ይተዋል። ሁለት አይነት ነው እዚህ ጋር ያቀረብኩት። አንደኛው በጣም ትንሽ ጸጉር ብቻ ያነሳና ብዙን ጸጉር ይተዋል። አንደኛው ደግሞ ብዙ ጸጉር እንዲነሳና ይሄ እንዲ በጣም የሚያምር በተለይ ነጮቹ አካባቢ የምታዩት የሚያምር የጸጉር ቁርጥ እነዚህ መቀሶች ይጠቀማሉ። ለማሳየት ያህል ይሄ እንግዲህ ከላይ የምንተወው የወንዶቹ ጸጉር ረጅሙን ሆኖ ተትቶ ግን ብዛቱን ለመቀነስ የፈለገ ሰው እንደዚህ ቀጥታ ዝምብላችሁ ይዛችሁ ስትቆርጡት የተወሰነ ጸጉር ይተውና የተወሰነውን ቆርጦ ያወጣል። እየቆረጥኩኝ የሰዎችን ጸጉር እየቆረጥኩ ባሳያችሁ ለውጡን ታዩታላችሁ። የሚያምር ውበት እንዲኖረው ይረዳል ይሄ መቀስ። እና ሁለት አይነት ነው። አንደኛው ብዙ ያነሳል፣ አንደኛው ደግሞ በጣም ትንሽ ጸጉር ያወጣና ብዙን ጸጉር ይተዋል እዛ ላይ። ለዛ ነው የሚጠቅመው። እና በሌላ ጊዜ በተለይ በሴቶች ጸጉር ሳሳያችሁ ልዩነቱን ታዩታላችሁ። ለምሳሌ ለማሳየት ያህል እዚህ ጋር አንድ ማኒኪን አለኝ። የቆረጥኩት ከዚህ በፊት የተቆረጠ የጸጉር ቁርጥ ነው። በጣም ብዙ ነበረ ጸጉሩ ከላይ ማለት ነው። እና ይህንን መቀስ በመጠቀም ከስር ያለው ብዛቱ እንዳለ ይሆንና ከላይ የቆረጣችሁ ስታወጡት እንደዚህ ፍሌክሲብል ይሆናል። እንደዚህ ያማረ ሆኖ በቀላሉ የመተኛት የሚያምር እንደምታዩት የሚያምር አይነት ውበት እንዲኖረው ይረዳል ማለት ነው። እና ይህንን መቀስ በመጠቀም ነው እንደዚህ አይነት ቁርጥ የሚቆርጡት። እሱን ለማሳየት ያህል ነው። ክሊፐር ብቻ ከላይም ከታችም ይህንን ማሽኑን በመጠቀም ለምትቆርጡ ሰዎች ደግሞ አሁን በመቀጠል የምናየው ይሆናል። እንደዚህ አይነት የጸጉር ቁርጥ ለምትፈልጉ ሰዎች ግን በሌላ ጊዜ አሳያችኋለሁ ቀለሙን እንዴት አድርጋችሁ እንደምታመጡት። ቀለም ብዙ ጊዜ እኔ ባልወድም፣ ግን ቀለም መቀባት ለምትወዱ ሰዎች የምታዩቸው የተለያየ የሚያማምሩ ከለሮች እንዴት አድርገው እንደሚያመጧቸው ማየት የምትፈልጉ ከሆነ ኮሜንታችሁን ከስር ጻፉ፣ አሳያችኋለሁ። ግን ለጸጉር ጤና ጥሩ ላይሆን ይችላል፣ ዳሜጅ ያደርገዋል። ምክንያቱም ብሊች ተጠቅመን ነው የምናየው። ኢትስ ኦኬ ማየት ፈልጋለሁ እንዴት ተደርጎ ነው የሚመጣው ይሄ ከለር ለምትሉ ሰዎች ግን ላሳያችሁ እችላለሁ፣ በሌላ ጊዜ የምንመጣበት ነው የሚሆነው። እዚህ ጋር የምታዩትም የሴቶች ቁርጥ እንደዚህ አይነት ቁርጥ ደረጃ ያለው በተለይ ደረጃ ያለው ፍሪዝ ለማድረግ የምትፈልጉ ሰዎች እንዴት አድርጋችሁ ያንን መቁረጥ እንደምትችሉ አሳያችኋለሁ። በተለይ ይሄ የሚያምር ደረጃ ያለው የፍሪዝ አሰራር እራሳችሁን መቁረጥ የምትችሉበትን መንገድ አሳያችኋለሁ። በቤት ውስጥም ሌላ ሰው እንዴት አድርጎ እናንተ መቁረጥ እንደሚችል ቀላል የሆነ የደረጃ ቁርጥ አሳያችኋለሁ በሌላ ጊዜ። ዛሬ ግን የወንዶች ጸጉር ቁርጥ ላይ ነው ትኩረት የምናደርገው። ቀላል የሆነ የወንዶች ጸጉር አቆራረጥ አሳያችኋለሁ። ወደ አሰራሩ እንሄዳለን ቀጥታ። በመጀመሪያ የምናደርገው ከላይ የምናነሳውን የጸጉራችንን ፓርት በመለየት በስንት ቁጥር እንደምናነሳው እንወስናለን። እኔ የወሰንኩት በ6 ቁጥር ክሊል አደርገው ነው። መጀመሪያ ላይ ግን ብናበጥረው ጥሩ ነው፣ በተለይ ልጆች ከሆኑ ስለሚያማቸው በማበጠሪያ መጀመሪያ ማበጠር ጥሩ ነው፣ ክሊፐሩ እንዳይነጫቸው ማለት ነው። የወሰንኩት የ6 ቁጥር ሳይዝ
ጥሩ ነው ወደዋለሁ የስድስት ቁጥር ሳይዝ ለሱ መጠኑ ጥሩ ነው በየወስኛለሁ ስለዚህ እያንዳንዳችን ፍሪዝ ለማድረግ የምንተው መጠኑ ወይም ደግሞ አጭር እንዲሆን ከፈለጋችሁ ክሊፐር ቁጥሩን እየቀነሳችሁ ትመጣላችሁ 6 የነበረውን 5 4 ያደረግን ስንቀንሰው የጸጉሩን መጠን በዛው መጠን ይቀንሳል ማለት ነውና የስድስት ቁጥር መጠን ነው አሁን እኔ የፈለኩትና በስድስት ቁጥር ከላይ ያለውን ክሊን አረጋለሁ ክሊፐሩን ወደ ታች ስናደርገው 6 ተኩል ያረጋዋል ተኩል ይጨመርበታል ወደ ላይ ስናደርገው ደግሞ በቃ 6 ቁጥር ብቻ ነው የሚሆነው እና ጋርዱን ወደ ታች ወደ ላይና ወደ ታች በማድረግ የክሊፐሩን ጋርድ የምታዩዋትን ወደ ላይና ወደ ታች በማድረግ ግማሽ መጨመር ግማሽ መቀነስ እንችላለን ቀጥታ ያ የተበጠረው ጸጉር እንዳያመው እንደዚህ ክሊን እናደርጋለን ምንም ሳትጨናነቁ ቀጥታ የወሰናችሁት ከላይ ለተተውት የወሰናችሁትን ጸጉር በስድስት ቁጥር ታነሱታላችሁ ማለት ነው እንደዚህ ምንም ከተበጠረ አያምም ካልተበጠረ ግን ጋርዱ ጸጉራቸውን ስለሚነጫቸው ልጆች ከሆኑ ያለቅሳሉ ለትልቅ ሰውም ደግሞ ኮንፈርት አይሰማም ጸጉር ሚነጭ ከሆነና ማበጠሩ ጥሩ ነው መጀመሪያ ላይ እንደዚህ አድርገን ክሊን እናረጋለን የምንፈልገውን ያህል በደንብ ወደፊትና ወደኋላ እያመላለስን ከላይ በደንብ አርገን መላልሰን ክሊን ካደረግን በኋላ ቀጥታ ከታች ታች ያለውን መጠኑን በምን አይነት ደግሞ መቀነስ እንደምንፈልግ መወሰን አለብን እኔ የወሰንኩት ምንድነው በግማሽ ጋርድ መቀነስን የፈለኩት ጋርዱ ግማሽ አለው አንድ አለው አንድ ከግማሽ ይያለ ነው ወደ ላይ የሚሄደው ስለዚህ በጣም ዝቅ ለማድረግ ነው የፈለኩት 0 ማድረግ ከፈለጋችሁ መላጣ ነው የሚሆነው 0 ግማሽ ደግሞ ትንሽ ጸጉር ይተዋል ስለዚህ ጆሮ አካባቢ ግማሽ ነው ላደርግ የፈለኩትኝና የምጠቀመው ግማሽ ጋርድ ነው እንደምታዩት አሁን ደግሞ የምጠቀመው ጋርድ የሌለው ኮርድ የሌለው ይሄ ገመድ የሌለውን ቻርጅ አድርጌው ነው እንዴት ቀላል እንደሆነ ታዩታላችሁ ክሊፐሩ እንደምታዩት ምንም የለውም አሁንም ወደ ታች ስናደርገው ግማሽ የነበረውን አንድ ያረጋል ወደ ላይ ስናደርገው ደግሞ ግማሽ ያረጋዋል ማለት ነው አሁን እኔ ግማሽ ነው መጠቀም የፈለኩት ይሄው እንደምታዩት በጣም መላጣ ለመሆን የተጠጋ ማለት ነው ግማሹ እሱን ብዙ አልሄድም ትንሽ ከታች ለመጀመር ያህል ነው እንደዚህ አርጌ ቆርጣለሁ ይሄንን የምታዩትን ዙሪያውን በዛም ሳይድ ከኋላም እንዳለ ይሄዳለው ማለት ነው እንደምታዩት ጆሮአቸውን ጥንቃቄ እንደዚህ ባንድ ይሄ ኮርድ ለሱ ኮርድ ሌለው ምረዳው ምንም ገመድ የሚጎተት ስለሌለው ቀላል ነው ህፃናትን ለመቁረጥ እንደዚህ ጭንቅላታቸውን ባንድ እጃችሁ ደገፍ አርጋችሁ ስታስተኛቸው የሚያለቅሱ ቢሆኑ እንኳን ረፍት ስለሚሰማቸው አያለቅሱም እንደዚህ ጭንቅላታቸውን እጃችን ላይ ድግፍ አድርገን ይዘን ቀጥታ መቁረጥ ይሄ ኮርድ የሌለው ገመድ የሌለው ክሊፐር የሚረዳው ለዚህ ነው በጣም ይጠቅማል ቀላል ነው በተለይ ቤት ውስጥ ለምንጠቀም ሰዎች ቀላል ያደርገዋል ስራውን እጃችን ላይ እንደዚህ ድግፍ አድርገን ይዘን ክሊን ማድረግና ከዚህ ከፊት ለፊት የጀመርነውን ያህል መጠን ዙሪያውን ክብ አድርገን እንቆርጠዋለን ማለት ነው ልጆች የምንቆርጥ ከሆነ ጸጉሩን ቶሎ ቶሎ ከፊታቸው ላይ መጥረቅ ጥሩ ነው ስለሚቆጠቁጣቸው አርፈው አይቀመጡልንም እና ያው ለትልቅም ለትንሽም መጠረግ አለበት ግን ልጆች ደግሞ ራሳቸውን ገዝተው እንዲቀመጡ ጸጉሩን ክሊን ማድረግ ቶሎ ቶሎ ጥሩ ነው ከዛ የምናደርገው ከላይ እንደምታስታውሱት በስድስት ቁጥር ነው የቆረጥ ነው ስድስት ቁጥር ቆርጠን ያቆምንበት አካባቢ ደግሞ አምስት ከግማሽ አድርገን ክሊን እናረጋለን ዙሪያውን ከስድስት ቁጥር ቆርጠን በስድስት ቁጥር ቆርጠን ያቆምንበት አካባቢ እንደምታዩት ዙሪያውን ነው ማደርገው ከላይ ኦሬዲ ስድስት ቁጥር ነው አንነካውም ኦሬዲ በስድስት ቁጥር ወስነን ቆርጠናል ስድስት ቁጥር ቆርጠን ካቆምንበት ዙሪያውን በአምስት ከግማሽ አምስት ቁጥር ጋርድ እናስገባና ጋርዱን ወደ ታች ስናደርገው አምስት ከግማሽ ያረግልናል አሁን ዙሪያውን በዛ ክሊን እናረጋለን በቂ ነው በአምስት ከግማሽ ቆረጥኩት ብላችሁ ካሰባችሁ ክሊን ካረጋችሁ በኋላ ደግሞ ራሱ ጋርዱን ወደ ላይ እናደርገውና እዚው አካባቢ በአምስት ቁጥር ደግሞ ክሊን እናረጋለን ግማሽ ግማሽ እየቀነስን ብንሄድ ለመጀመሪያ ለእናንተ ትሬኒንግ ጥሩ ነው ከዛ በደንብ ካወቃችሁት በኋላ በማበጠሪያ በመጠቀም የሚደረገውን ቁርጥ መቁረጥ ትችላላችሁ አሁን አምስት ቁጥርን ተጠቅሜ ደግሞ እንደገና ክሊን አረጋለሁ እዚው አካባቢ ይህን ጋርዱን ከፍዝቅ በማድረግ ማለት ነው ለምንድን ነው ይሄ የሚጠቅመን እያንዳንዱ ግማሽ ግማሽ እየቀነስን በምንቆርጥበት ጊዜ
ክሊን የሆነ ምንም አይነት ጋፕ ሳይኖረው ብሊንድ ያደርጓል ይደባልቅልናል በደም ቅርጽ ነገር ሳይወጣ በደም አድርጎ ክሊን አድርጎ እንዲደባልቀው ይረዳናል ይሄ የምጠቀመው 5 ቁጥር ነው 5 ከግማሽ ነበር አሁን የማደርገው ደግሞ 5 ቁጥርን በመጠቀም እዛው 5 ከግማሽ የቆረጥኩበት አካባቢ በ5 ቁጥር ደግሞ ክሊን አረጋዋለሁ እንደገና እያንዳንዷ ግማሽ ግማሽ ስትቀንሱት የሚያደርገው ምንድነው ምንም ጋፕ ሳይኖር ቆንጆ የሆነ ቁርጥ ይሆናል ድብልቅ ምንም ይሄ እርከን እርከን ነገር የሆነ እንደዚህ እርከን እርከን ሳይታይ በአንድ ወጥ የሆነ ቁርጥ እንዲሆን ይረዳዋል እያንዳንዱ ግማሽዋን ስትጠቀሙ ማለት ነው እና በኋላ ይሄንን ቁርጥ የለመዳችሁ ስትሄዱ ማበጠሪያ በመያዝ ብቻ ምንም ጋርድ ሳትጠቀሙ የመቁረጡን ደግሞ ሁኔታ ትለማመዳላችሁ ይሄ ለጀማሪዎች የሚሆን ጥሩ መንገድ ነው ከላይ 6 5 ከግማሽ 5 ይያልን መተን አሁን 5 ነው ያለን እታች ግማሽ ካደረግነው እስከ 5 ከግማሽ እስከ ቆረጥንበት ድረስ ምለን ቀጥታ ክሊን እናረጋለን በ5 ቁጥር ቀጥታ በመሐከል ያለውን የትኛውንም የቀረውን ጸጉር ነው ያነሳው እና እንደዚህ ከኋላም ከፊት ማንንም ሴትም ወንድም ሊቆርጥ ይችላል ይሄን መንገድ ራሴ እኔ ፕራክቲስ ያረኩት ልምድ ያው አንድ ጊዜ ባይሆንም ሁለተኛው ቁርጥ ላይ ይስተካከላል እንደምታዩት አራት አድርጌዋለሁ አሁን በጋርዱ አራት ቁጥር ነው የተጠቀምኩ ያለሁት እስከ 6 ድረስ ወጥ የሆነ ወደ ላይ እንደምታዩት ስትሬት የሆነ ይሄዳል እና አሁን አራት ቁጥርን ተጠቅሜያለሁ አራት ከግማሽ ከፈለኩ ራሱ ጋርዱን ወደ ታች ያረኩ ነው የምቆርጠው ቀጥታ ወደ ታች ከ6 5 ተኩል 5 4 ተኩል 4 ይያልን እየቀነስን ከመጣን በኋላ እዚህ ጋር ሆነን እናስተካክለው የምታዩትን ጋፕ ነው በሁለቱ ከግማሽ የጀመርነው በግማሽ ቁርጠን መላጣ የምታዩትና ከላይ ያለው ጸጉር ስታዩት አያምርምና ክሊን አድርጎ ስሙዝ አድርጎ ለማስተካከል የምንጠቀመው አሁን ቀጥታ 2 ቁጥርን ነው የምጠቀመው ራሱ ክሊፐሩ አንድ ከግማሽ ነበር ወደ ታች ሳረገው 2 ይሆናል እና በሱ መላጣውና ከጸጉሩ መሐከል ላይ 2 ቁጥር ክሊን እናደርጋለን ዝም ብለን እዛ አካባቢ ክሊን እናደርጋለን እና ቀስ ያለ እየተስተካከለ እየጸዳ ይመጣል በሁለት ቁጥር አንዴ ከሄድንበት በኋላ ጋርዱን ወደ ታች ስናደርገው አንድ ተኩል የነበረው 2 ይሆናል ወደ ላይ ስናደርገው ደግሞ አንድ ከግማሽ ይሆናል እዚህ ጋር ነው እንግዲህ በደንብ ብሊንድ እንዲያደርግ ወይም እንዲደባለቅ እንደዚህ ከርሊ ለሆነ ጸጉር እቺን ብራሽ ብንጠቀም ጥሩ ነው ይረዳናል ወደ ታች የሚተኛውን ጸጉር እንዲቆምና እንዲቆረጥ ይረዳዋል ማለት ነውና ብሩሹ ለዚህ ጊዜ ነው የሚጠቅመው ክሊን ማረጋችሁን አትርሱ ከዛ ቀጥታ አሁንም እዛ መስመሩ ላይ ነው ምንጫወተው ይሄድን እየመጣን ክሊን ሆኖ በደንብ ስሙዝ ሆኖ ጽድት ብሎ እስከሚነሳ የሚታየው ላይን መስመሩ እስከሚጠፋ ድረስ ደጋግመን እንቆርጣለን በሁለት ቁጥር እንደዚህ አይነት ከነ ኮርዱ የምትጠቀሙ ሰዎች ኮርዱን እጃችሁ ላይ ገመዱን ስትጠቀሙት ይመቻል ለመቁረጥ እና እንደዛ ብታደርጉ ያንን ቲፕ ብትጠቀሙ ጥሩ ነው እዛ ላይኑ ጋር ብቻ እየደጋገምን አንዴ ወደ ታች ግማሽ እያደረግን ሙሉ ደግሞ ሁለት ቁጥር እያደረግን እናጸደዋለን በደንብ አርገን አሁን እየተጠቀምኩ ያለሁት ሁለት ቁጥር ነው ከላይ እስከ 3 ድረስ መጥቼ ልክ እዛ ላይኑ ጋር ስደርስ አቆምኩኝ አሁን ላይኗ እንድትጠፋልኝ ነው እየሰራ ያለሁት እንደምታዩት ላይኑ እየቀነሰ መጥቷል በሁለት ቁጥርና በሁለት ተኩል ነው እያጸዳው ያለሁት እና የጸዳ ብሊንድ የሆነ እየተስተካከለ ስሙዝ የሆነ ብሊንድ የሆነ ይሄዳል አሁን የማሳያችሁ አንድ ከግማሽ የሆነ ብሊንደር ነው ጋርድ ነው ወደ ታች ሳደርገው 2 ይሆናል ይሄም የተወሰነ ልዩነት ያመጣልና እንደዚህ የቀያየርን ስሙዝ ሆኖ እስከሚጠፋ ድረስ እዛ አካባቢ ብቻ እንሰራለን አንድ ከግማሽ ስንጀምር የጀመርነው ግማሽ ስለሆነ የምንጨርሰው በአንድ ቁጥር ብሊንድ ስናረጋው ግማሽና ከላይ ይዘን የመጣነው አንድ ቁጥር ከግማሽ ብሊንድ ይሆናል ማለት ከዛ በደንብ ደጋግመን ብሊንድ ካደረግነው እንደዚህ እንደምታዩት ስሙዝ ከሆነላችሁ በኋላ መጨረሻ ላይ የምንጠቀመው ትሪመሩ ነው ጥርሱ እንዲወጣ ይረዳል ጥርሱ ሲረዝም ክሊፐርስን ገዛ ማለት ነው እንደዚህ እንደምታዩት ይሄን ይመስላል የጥርሱ ሰፋ ያለው ጥሩ ነው የሚባለው ይሄ እንደዚህ ከፍለፊቱ የምናየው ጥርሱ ሰፋ ሲል ቅርጽ ለማውጣት ቀላል ነው
እንደዚህ ሰፋ ሲል የሚያምር ቅርጽ ያወጣል ስትቆርጡ ማለት ነው። ከፍለፊቲ ቤቢ ሄሩን ወደ ላይ ጸጉሩን እንደዚህ በማድረግ ይሄ የጸጉር ቁርጥ ለትልልቆች ቢሆን በጣም ይቀላል፣ ግን አብዛኛው ጊዜ የሚያስቸግረው የልጆች ጸጉር መቁረጥ ስለሆነ ዛሬ ያው የወሰንኩት የልጆችን ጸጉር በቀድሚያ ላሳያችሁ ብዬ ነው። ሌላ ጊዜ አስፈላጊ ከሆነ በትልልቅ ሰው ደግሞ አሳያችኋለሁ። ስለዚህ እንደዚህ ወደ ታች እንዲተኛ በጃችን ደግፈን ይዘን የምንፈልገውን አይነት ቅርጽ ከፍለፊት ማውጣት እንችላለን። ይሄ ጥርሱ ሰፋ ሲል ቅርጹን ለማውጣት በጣም ይቀላል። እንደምታዩት እንደዚህ ቀስ አርገን ክሊን ማድረግ እንችላለን። ማንኛውም እናት ይሄን ነገር ፕራክቲስ በማድረግ የልጇን ጸጉር መቁረጥ እንድትችል ወይም እንደምትችል ለማሳየት ያህል ነው እና እንደዚህ ቀላል ነው። እንደምታዩት ከፊት ያለውን ቤቢ ሄር እንደዚህ ክሊን እናረጋለን። ይሄ የክሊፐር የትሪመር ጫፍ በጣም ስለት አለው። ዝም ብለን በጆሮአቸው ጋር እንደዚህ በቀላሉ መቁረጥ አንችልም። ጆሮአቸውን መከላከል አለብን። እንደዚህ ቅርጽ ለማውጣት ከፈለጋችሁ ደግሞ እንደምታዩት በደንብ ፕረስ በማድረግ ወደ ታች አንድ ቦታ እንደዚህ በማድረግ ቅርጽ ማውጣት ትችላላችሁ። እንደዚህ ጆሮ አካባቢ ስንቆርጥ ጥንቃቄ ማድረግ አለብን። ጆሮ አንዳንድ ጊዜ በጣም ስለት ስላለው የተሽከረከረ ስለሆነ ጆሮአቸውን እንዳይቆርጥ ጥንቃቄ ማድረግ፣ ባንድ እጃችን እንደዚህ ጆሮአቸውን ወደ ታች አስተኝተን ቀስ አርገን ነው ክሊን እናረጋው ጆሮ አካባቢ። ያ ህፃናትን ቆርጥ እጃችን እንደዚህ ባንድ እጃችን አስተኝተን ይሄን ቀስ ያለን ፕራክቲስ እናደርግ የምንለማመደው ነው። ጆሮአቸውን ወደ ታች አስተኝተን ቀስ ብለን ክሊን ማድረግ። ከዛ ዙሪያውን የምንፈልገውን ብትፈልጉ እንደዚህ አራት ማዕዘን ማረክ ትችላላችሁ፣ ክብ ማረክ ትችላላችሁ። ዙሪያውን ክሊን በማድረግ በጣም ቀላል ነው። ከዛ ያው ሰዎች ተቆርጠው ስናይ ያንን ባይምሯችን ከያዝነው በኋላ እንደዚህ በቀላሉ መቁረጥ እንችላለን። አብዛኛውን ጊዜ ክሊፐር እጃችን ላይ ሲሆን ይቀላል። አሁን እኔ ሳሳያችሁ በእጃችሁ ላይ ቢሆን ኖሮ በደንብ ይገባችኋል የምለው ነገር እና አሁን ተነስተታችሁ መቁረጥ ስትጀምሩ ጸጉር መቁረጥ ስትጀምሩ ይገባችኋል። እንደምታዩት ጨርሰናል። ብዙ ኮምፕሊኬትድ የሆነ የጸጉር አቆራረጥ አይደለም፣ በጣም ቀላል ነው። ከላይ 6 ቁጥር ነው ያደረኩት፣ እታች ግማሽ ነው ያደረኩት። ያው የሚፈልገውን የቅርጽ አይነት አድርጌለታለሁ። በዚህኛው ሳይድ ናይኪ ይወዳል፣ የናይኪ ምልክት አድርጌያለሁ። ቀላል ናት በጣም። ኤግዛክትሊ ናይኪ ባይመስልም እንደው የተጠጋጋ አይነት ነው። ይሄንን ይመስላል። በቃ በቀላሉ ቤት ውስጥ ልጆችን መቁረጥ ትችላላችሁ። የትልቅ ሰው ቢሆን ኖሮ ይቀለኛል ለማሳየት፣ ነገር ግን ያው የልጆችን በቤት ውስጥ ራሳችሁ ቴክ ኬር እንድታደርጉ ቀድሚያ የልጆችን ያሳያችሁ። ይሄንን ይመስላል እንግዲህ ለዛሬ ያዘጋጀሁት የጸጉር ቁርጥ ነው። አይ ሆፕ ትወዱታላችሁ ብዬ አስባለሁ። ለዛሬ ያዘጋጀሁላችሁ ይሄንን ይመስላል። እንደምትጠቀሙበት ተስፋ አደርጋለሁ። እንግዲህ የሚሰሩ ስራዎችን ከወደዳችሁ ሼር፣ ሰብስክራይብ በማድረግ እንድትተባበሩ እየጠየቅኩ ለሌላ ጊዜ እስከምንገናኝ ሰላም ነው።